እንደው አሁን ላይ እንደ አንድ ሃይማኖት አባት እንደ አንድ ሃይማኖት መሪ አገራችን የገባችበትን አሁን ያለችበትን ወቅታዊ ሁኔታ እንዴት ያዩታል? አገሪቱ የገባችበት አቅጣጫ በእኛ እምነት የእግዚአብሔር መለኮታዊ አጀንዳና ፈቃድ የተፈጸመበት አካሄድ ነው ብለን ነው የምናምነው። ከለውጡ በፊት በነበረው እንቅስቃሴ ላይ እግዚአብሔር ብዙ ትንቢታዊ ድምጾች አምጥቶልን ነበር። ከዚህ የተነሳ ለውጡን እናምናለን። ለውጡ ላይ የተደረገ ያለውንም እንቅስቃሴ እናምናለን። ያ ነገር ደግሞ ወዴት እንደሚሄድ ደግሞ ከለውጡ በፊት ነግሮን የነበረው እግዚአብሔር ከለውጡም በኋላ ስለሚመጣው ነገር ነግሮናል። እንደ እምነት አባት ከእግዚአብሔር በቀር ተስፋ ምናረገው የምናምነው ነገር የለንም። ድንገት በእምነት በመለኮት ስርዓት የማያምን ሰው አሁን አገሪቱ ላይ ስለተፈጠረው ስለሆነው ነገር አሁን ያለውን ብቻ ሊመለከት ይችላል። እኛ ግን እንደ እምነት አባት ስናይ በነቢያት የምናምነን እግዚአብሔር ድምጽ እንደሚያመጣ እናምናለን። እነኛ ድምጾች ደግሞ ሰማይና ምድር ቢጣበቁ የማይሽሩት ቃሌ ከመያልፍ ሰማይና ምድር ቢያልፍ ይቀላል ያለ አምላክ ስለሆነ እናምናው የነገረንን እንደሚያደርግልን 100% እርግጠኞች ነን። ለምን ብለ ብጠይቀኝ አንደኛ ደረጃ ከለውጡ በፊት በነበረው ጉዳይ ላይ ለውጡ በምን ጊዜ እንዴት ባለ ሰዓት እንደሚሆን በኔ በኩል እኔ ፕሮፌቲካሊ ተናግሮኝ አውጄ ለምሳሌ 2010 ላይ መስከረም 8 እግዚአብሔር በዚህ ምድር ላይ የትውልድ ሽግግር እንደሚያረግና ረጅም ታሪክ የመጣው ያን ጊዜ የኢሃዲግ መንግስት ነበርና በኢሃዲግ የመጣው አንድ ትውልድ ታሪኩ ዛጋ እንደሚዘጋ እንደሚያልቅ አዲስ ትውልድ ደግሞ መጽሐፉን ወይንም መዝገቡን እንደሚቀበል ከዛ በኋላ በፍቅርና በሰላም የትውልድ ሽግግሩን ካላደረጉ በውርደት እንደሚጨርሱና በውርደት ነገሮች እንደሚዘጉ በጥፋትም እንደሚዘጉ ከመሆኑ በፊት ማለት ነው። እንግዲህ እግዚአብሔር የተናገረው መስከረም 8 2010 ላይ ማለት ነው። ከዛ በኋላ መስከረም አልቆ የካቲት ሲመጣ እግዚአብሔር እንደገና ምን አለን? በዚህ ትውልድ ውስጥ አሁን ጊዜው ነው ሽግግሩ የሚፈጸምበት አለ። ልክ ያን ጊዜ ጠቅላይ ሚኒስትሩ ኃይለ ማርያም ነበሩ በፈቃዳቸው ስልጣናቸው ለቀቁ። መጋቢት ላይ እኛ ጾም ላይ ጸሎት ላይ ነበርን አዋሳ ከተማ ላይና እግዚአብሔር ትውልዱ አሁን ሩጫ ጀመረ አለን። ከዛ የዛኑ ቀን ትልቅ ስብሰባ ነበር በፓርቲ ውስጥ ጠቅላይ ሚኒስትሩ ወደ ፖዚሽን መጡ ማለት ነው። አሁን ያሉት ጠቅላይ ሚኒስትር ይሄ ሲሆን እንግዲህ በሰው ቀመር አይደለም በሰው ስሌት አይደለም የተናገረውን ያደረገ ነው። ስለዚህ አሁንም አገሪቱ ምን ላይ ናት ወዴት ትሄዳለች የሚባለው የታወቀ ነገር ነው። አንድ ትውልድ 30 አመት ነው ለውጡ የጀመረው 27ኛው አመት ላይ ነው። ስለዚህ አሁን 30 አመት ሞላ። ስለዚህ አዲሱ ትውልድ እስካሁን ድረስ በ3 አመት ውስጥ የለውጡን ሽግግር አይዲያ ነው ሲሰራ የነበረው። የሚገርም ልክ 30ኛው አመት አሁን ነው 30ኛው አመት ላይ ትውልዱ ትክክለኛውን ስልጣንና ፖዚሽን ይይዛል። በምርጫው ለማለት ነው በምርጫውም ይሁን በምንም እኛ ምርጫ ይኑር አይኑር አናውቅም። ያኔ እኮ ከተደረገ ምርጫ አመት ከምናምን መሆን ነበረበት። ነገር ግን መለኮታዊ ቀመር ስታስበው 30 አመት አንድ ትውልድ ከሆነ ግንቦት 20 ባለፈው አርብ ማለት ነው እንግዲህ አይደለም ባለፈው አርብ 30ኛ አመቱን አከበረ ኢህአዴግ ጨረሰ ማለት ነው። እዛ ጋር ያልቃል 30 አመት ያንድ ትውልድ ጉዞ ነው። ሁሉ ግዜ ትውልድ በ30 አመት ነው። ለምሳሌ አንድ ትውልድ ታዳጊዎች ያድጋሉ ከህፃነት 30 ሲደርሱ ግራጁዌት ያደርጋሉ ወደ ሙሉ ሰውነት ያድጋሉ። 60 ስትገባ ወደ አዛውንትነት ገባል። ከ60 በላይ ማግሌ አዛውንት ምናምን ነው የምትባለው። ከ30 እስከ 60 ባለው ግን እድሜ ውስጥ ካለክ ሙሉ ሰው ወይንም ፕሬዘንት ጀነሬሽን ነው የምትባለው። ስለዚህ የትውልድ አጀንዳ በ30 አመት የሚቀየር ሰው ተቀየረ ማለት ነው ተለወጠ። አሁን ነው ጊዜው። ከዚህ አመት በኋላ የአዲሱ ትውልድ ራይ ቢሆን ሐሳብ ቢሆን ክብር ቢሆን ማንኛውም ነገር በአዲስ መንፈስ ይነሳል በአዲስ አስተሳሰብ ይለወጣል አገሩም ይለወጣል ህዝቡም ይለወጣል። ስለዚህ አዲሱ ትውልድ አሁን ነው የሚጀምረው። አሁን በነገሩኝ መሰረት አሁን የተደረጉ ያሉ ሀገራችን ላይ የውጭ ጣልቃ ግብነትም መፈናቀል ሞት ስደት የተለያዩ ግጭቶች አሁን በሀገራችን ላይ እየተከሰቱ ነው እና እንግዲህ ወደ አይከሰቱ ማለት እንችላለን በራዩ መሰረት ከእንግዲህ አይከሰቱ ሳይሆን አንድ ነገር በባለቤትነት ሲገዛና ሲኖርና በሌላ ባለቤትነት ስር የሚፈጠሩ ክስተቶች ይለያያሉ።
እስካሁን ድረስ የመጣው በሌሎች ባለቤትነት በሌሎች ስልጣን ስር በሌሎች ኃይል ስር ለክፋት የተዘረጋ ሲስተም ነበር ነገሮችን ሲያረግ የነበረው ካሁን በኋላ ግን የሚሆነው ይሄ የባለቤትነቱ መንፈስ ወደ አዲሱ ትውልድ ሲሻገር አዲስ መንፈስና አየር ይፈጠራል የአዲሱ ትውልድ የራሱ ችግሮች ይኖሩታል ራሱ ውስጥ የሚፈጠሩ ማለት ነው አሁን መፈናቀል በለው ወይንም ረሃብ ወይንም ስራ ፈትነት ምናምን በራሱ በትውልዱ አጀንዳ ውስጥ በራሱ ውስጥ ይመጣል እስካሁን ግን የራሱን አጀንዳ ሳይሆን የበፊተኛውን ትውልድ አጀንዳና ፕሮግራም ነው የተሰራው ለምሳሌ የብሔርተኝነት አካሄድ የፊተኛው ትውልድ አሳሰብ ነው ገባ አዲሱ ትውልድ መንግስት ሲይዝ የብሔርተኝነት አሳሰብ አለው ወይስ ህብረ ብሔራዊነትን ነው የሚያምነው እንደ ኢትዮጵያዊ ነው ሁላችንን ኮንሲደር አድርጎ የሚራመደው ይሄ መንፈስ ወደ ህዝቡ ይገባል ማለት ነው ብሔርተኝነት እኮ ገብቶባቸው ነው አይደለም አሳሰቡ ማስተያየቱም ገብቶባቸው ነው ስለዚህ አሁን አዲሱ ትውልድ በራሱ አስተሳሰብ በራሱ ምልከታና ይታ ወደ ትውልዱ መውረድ ይጀምራል ይሄ የሚፈጠረው ነገር ሊኖር ይችላል በጣም ብዙ ወጣት የተማረ አለ ገና ስራ እስኪፈጠር የተለያዩ ቻሌንጆች ሊኖሩ ይችላሉ ነገር ግን እርሱም ሆኖ በአዲሱ ትውልድ ውስጥ አዲስ አጀንዳና መንፈስ ይነሳል አዲስ አስተሳሰብ አዲስ ምልከታ ይመጣል ትልቁ ለውጥ የሚፈልገው አሁንም ለውጥ ነው ብለን የምናምነው አይምሮ ላይ ያለ ያስተሳሰብ ለውጥ ነው ምክንያቱም የያንዳንዱ ድርጊት ውጤቱ ካስተሳሰብ ስለሚጀምር የብሔርተኝነቱ አስተሳሰብ ነው የብሔርተኝነት ድርጊት የሚያመጣው የድህነት አስተሳሰብ ነው የደሃ ወይንም የሰልፊሽ የንጥቂያ እኛ ብቻ የሚል ባለስልጣኑ ለመብላት ነጋዴው ለመብላት ሁሉ ለመንጠቅ የተዘጋጀ አስተሳሰብ ያመጣው የደሃ አስተሳሰብና የአመለካከት አሁን የሚቀጥለው የሥራ የአብሮነት የመካፈል ሁሉም በደረጃው የአገሪቱን ሪሶርስ የመጠቀም አስተሳሰብ ሲገባበት አገልጋይነት ይመጣል አንተ እዚህ ጋር ቁጭ ብለህ ምን አገኛለሁ ብለህ ሳይሆን ምን ያገለግልኩ ነው ወደሚል መንፈስና ሐሳብ ትመጣለህ ማለት ነው ስለዚህ የትውልድ የአስተሳሰብ ሽግግርና ለውጥ አሁን ነው የሚጀምረው አሁን ነው ከንቅልፍ እንደሚነቃ ሰው የሚነቁት ይሄ ከላያቸው ላይ መጋረጃው የሚወሰደው ሚጋረደ ማለት እኮ ከመጋረጃው ጀርባ ብዙ ነገር ያለ መጋረጃው ግን እነኛን ብዙ አድማሶች ብዙ ብርሃኖች እንዳታያቸው ቅርብ እንድታይ አርጎ ነው መጋረጃ የሚከለልክ አባ ካለህበት ርቀትን ጠብቆ መጋረጃ እነኛን ሰፋፊ አድማሶች እንዳታይ ይጋረዳል ስለዚህ ይሄንን የመጋረድ ኃይል ስታነሳው ብሩቅን ከፊታቸው ይታያል ብዙ አድማስ ሰዎች ከተራራ በላይ ተራራ ከፀሐይ መውጫ በላይ ሌላ ብርሃን አድማስ አለ ብዙ አድማስ አላት አገራችን ብዙ ተስፋ አላት አገራችን በጣም ብዙ ክብር እየመጣ ነው በዙሪያችን ላይ ያለው ምልክቱ ቆአል መቼም ዛፍ ዛሬ ተክለው ዛሬ አትበለው እንደየ ዘሩ አይነት ጊዜውን ጠብቆ ስር ሰዶ የሚያድግባቸው አባይ መገንባት ከጀመረ 10 አመት ሆኖታል አሁን ግን ወደ ፍሬው ልንደርስ 4 ወር ቀርቶናል 3 ወር ቀርቶናል የመጀመሪያውን ኤሌክትሪክ ኃይል ይሰጠናል ሶ ነዳጅ ሱማሌ ላይ ከወጣ ብዙ ጊዜ ሆኖታል ስመሮች እየተዘረጉ ነው ይባላል ያ አሁን ወደ መልካም ውጤት ይለወጣል አገራችን በዛፍ በግሪን ኤሪያ በጣም አንዳንድ ሰው ዛፍ መትከል ምን ትርጉም አለው ይላል ጠቢቡ ሰለሞን ኤደን ገነት አረኳትን ያለው ምድር እግዚአብሔር ለሁለተኛ ጊዜ ገነትን በምድር ላይ ሰርታል ቢባል አዎ አንድ ኤደን ገነት ውስጥ ዘፍጥረት ላይ ሁለት በሰለሞን ዘመን ነው የሚለው መክብብ መጽሐፍ ምዕራፍ 2 ላይ ኤደን ገነት አረኳት ይላል ኤደን ገነት አምላክ እንኳን ምድርን መለወጥ ሲፈልግ ዛፍ ነው የተከለው